አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ውዶቼ ሰላም ብያለሁ። እንዲሁም ለቻናል አዲስ ካላችሁ ሰብስክራይብ፣ ላይክ፣ ሸር አድርጉ። ነበሮችም እንደተለመደው አበረታቱኝ። እንግዲህ ዛሬ በጁስ መጥቻለሁ። እንዲሁም በሙና በፈኪ ለምንድን ነው በቃ ላይል በተማረዋል። በቃ እንግዲህ እነሱን አጠብቁ ማለት ነው በአንድ ይመጣሉ ብላችሁ። እንዲሁም ጆስዬ በቅርቡ በአዲስ ስራ ይመጣል ማለት ነው። ያው እንዳያችሁት ወደ ሀገሩ ወደ ደሴ ገብቷል፣ ዋል ደር ብሏል። ግን እዛ የገባበት ምክንያት አንዳንድ ነገሮችን አሳካለሁኝ እና እነሱም በፈጣሪ ፍቃድ ይሳኩልኛል እና እመለሳለሁ ምናምን እያል ብዙ ጊዜ ነግሮናል። በቅርቡ ይመለሳል ማለት ነው ጆሲ። ያው እንዳየነው ወደ ደሴ ሲሄድ አስታራቂው ኢትዮ በቃ ትልቅ ደረጃ እንድደርስ ፈልጋለሁ ማለት እንደፈልገው ምናምን እንደጠበቀው አልሆነለትም እና ግን አሁን ማድረግ እንዳለበት የሆነ ነገር ማስተካከል እንዳለበት ያኔ ነግሮን ነበረ እና አሁን በአዲስ ስራ በቃ ልክ እንደነ ሰይፉ እንዲሁም ደግሞ እንደ ሌሎቹ እንዲሆን ነው የምፈልገው ነበር፣ ግን አልሆነም ሲል ነበረ። ያንንም ለማስተካከል እንዲሆንለት ጥረት እያደረገ ነው ማለት ነው እና በቅርቡ በአዲስ ስራ እንጠብቀዋለን ማለት ነው። ይመጣል፣ ጠብቁት። ያው ይሄ ነው ማለት ባልችልም ግን በአዲስ ስራ እንደሚመጣ ሰምቻለሁኝ ማለት ነው። አገኛቸዋለሁ እና ለዛ ነው ማለት ነው እና ይመጣል በቅርብ በራሱ ስራ የራሱ ስቱዲዮ ምናምን አላሌለ በቃ በአሪፍ ስራ ይመጣል። እንግዲህ ጆስዬ ፈጣሪ ያሳካለት፣ ዱዓ አድርጉለት ማለት ነው። የምር ቶሎ ቶሎ ብላችሁ 100 ሺህ አስገቡት። በቃ ከዛም በላይ ያርጋል ብዬ ተስፋ አደርጋለሁ ማለት ነው እና እንዲሁም ፈኪም ያው የሆነ ችግር አጋጥሟት ወደ ሀገሯ እንደሄደች እናውቃለን። ያው መታ አታውቅም፣ በሚዲያ ላይ አይተናት አናውቅም፣ ቪዲዮ ለቅ አታውቅም ማለት ነው እና ግን ሰሞኑን ሀገሯ እንደምትመጣ ሰምቻለሁ ማለት ነው። ነገ ትመጣለኝ እንሻላ ከች ትላለኝ ማለት ነው እና አሁን እንግዲህ አላውቅም እሱ የሚመለስ አይመስለኝም ማለት ነው። ምክንያቱም እንዳያችሁት መለሳለሁ ብሎ አላወራም ማለት ነው እና ያው አዋሳ ነው ያለው። አዋሳ አዳማ፣ አዋሳ አዳማ፣ እንዲሁም በሌላ አገሮች እየሰራ ነው። እመለሳለሁ አላለም እስካሁን። ግን ከጆሲ ጋር ራሱ ምን ነው ግን በስልክ እንደሚያወሩ ምናምን አይተናል፣ ግን ሸር ምናምን አይደራረጉም። ቪዲዮ አጥፍተዋል። የሆነ ችግር ማ ተፈጥሯል፣ ግን ለምንድን ነው ለእኛ ማሳወቅ አልፈለጉም? እንዲሁም ተፈኪ ጋር ያላቸውን ችግር ለእኛ ሊነግሩን አልፈለጉም ማለት ነው። አለ አይደለ ሚዲያ ላይ የማይወራ ነገር ነው መሰል እንግዲህ ተገባለው። እነሱ በአንድ እንደማይመጡ በቃ እንትን ብለዋል ማለት ነው። ያው አህሙም አልመለስም ምናምን አልመለስም አላለም፣ መለሳለሁም አላለም። ስለዚህ አህሙ የማይ አይመለስም እንደዛ ይመስለኛል። ለማንኛውም ተስማምተው አንድ ላይ ቢሰሩ ምናምን ደስ ይለን ነበር። ፕራንክ ነው ምናምን በተለይ ጆሲ ሀገሩ ሲሄድ አህሙም ደግሞ የዛን አዳማ ሲሄድ ምናምን እኛ በቃ ለቢሯቸው ፕራንክ ምናምን ነበር የመሰለን ማለት ነው ሁላችንም። እና ጭራሽ ፕራንክ እንዳልሆነ እያደር ገብቶኛል እኔ ማለት ነው። እርግጠኛ ነኝ እናንተም ገብቷችኋል ብዬ አስባለሁ። እንግዲህ ቪዲዮ ሲያጠፉ ቴሌግራም ላይ ሆነ በቃ ለቲክቶክ ላይም ዩቱብ ላይም ሸራቸውን አጥፍተዋል ማለት ነው። በተለይ አህሙ የሁሉንም አጥፍተዋል ማለት ነው። ጆሲ ነው እንጂ ያላጠፋው፣ ፈኪም እንደዛው አጥፍት አለኝ እና እኛ ደግሞ በአንድ ተመልሰው ምናምን በአንድ እንደሚመጡልን ምናምን ተስፋ ስናደርግ ነበረ። ግን እኔ እንጃ አሁን እንዳየ ነው ከሆነ የሚመጡ አይመስለኝም። ግን አላቅም፣ ምናልባት ጆሲ አስታራቂው ሊያስታርቃቸው ይችላል። ሰው ነው የማይጋጨልም እና አይታረቁም ማለት ያኔ እንደዛ ማለት አልችልም፣ አይታወቅም። ሊታረቁ ይችላሉ፣ ግን አሁን ባሉበት ሰዓት በጣም ተማረዋል ማለት ነው። እንዳያቸዋቸው ናቸው እንግዲህ ፈጣሪ አስናምቷቸው በአንድ እንዲመጡልን ድዋ አደርጉ ማለት ነው እና ብትንትናቸው ወጥቷል። የምር በቃ አለ አይደለም፣ ብዙዎቻችን ፕራንክ ነው ፕራንክ ነው ፕራንክ ነው ስንል አሁን ነው የገባን። እንግዲህ ወደፊት በአንድ እንዲመጡ ተስማምተው ዱዓ አድርጉ ማለት ነው ውዶችዬ። እኔ ደስ የሚለኝ አንድ ላይ በቃ ተስማምተው ሲመጡ ነው እና በጣም ነው ያዘንኩት።
ለጆሲም እድዋ አድርጉለት ማለት ነው። ያኔ በቃል አይደለ የልቡ ሆኖለት ደስ እንድለው እኛም ደስ እንድለን ማለት ነው። ያው እንግዲህ እስኪ አዲሱን ስራ ጠብቁ፣ እንጠብቅ ማለት ነው። እኔ ማለት ነው ያኔ የዚህንም ያህል ይሄ ይፈጠራል ብዬ አላስብኩ ነበር፣ በአሁኑና በፈኪ ማለት ነው። እና በቃ እንደ ቀላል ነገር ነበር ያየሁት፣ ግን እያደር ነው የገባኝ። ልክ እንደ ሌሎቹ ዝም ብለው ስራቸውን እንዳይሰሩ በኮሜንት ምናምን በቃ በእንደዛ አይነት ነገር ምናምን ምናምን በቃ እነሱ መስማት አልነበረባቸውም። በቃ ስራ ተሰሩ አይቀር ዝም ብለው እንዳይሰሩ ልክ እንደ አብርሽና እንደ ሩቲ። እንደሱ እኮ ግማሹ ሲደግፋቸው ግማሹ ሲጥላቸው ነው፣ ግን እነሱ ተናግረዋል። ጭራሽ ያ ነገር እንደውም ያጠናክረናል ምናምን አይሰብረንም ምናምን ሲሉ ነበርና እነዚሁ ደግሞ መጡልን ምናምን እያልን ደስ ደስ ሲለን በቃ ወር እንኳ ሳይሰሩ ተበታተኑ ማለት ነው። እና እኔ እንጃ እንዴት አያስታርቋቸውም። እኔ የፈኪና የአህሙ ልክ እንደ ሄሉ እና እንደ ማርክ ለምንድን ሚዲያ ላይ ምናምን አይወራም? ለምንድን ነው የማይነግሩ? ሚዲያ ላይ አይወራም ይላሉ። አንድ ሲፈልጉ ደግሞ እናንተ ፋሚሊዎቻችን እንዲሁም ደግሞ ቤተሰቦቻችን ስለሆናችሁ ምንም ነገር አንደብቃችሁም ይሉናል። አንዳንድ ነገር ደግሞ ሚዲያ ላይ አይወራም ይሉናል። ለምንድን ነው የማይነግሩን? የምሬን ነው። ምንድን ነው የማይወራና የሚወራ ያለው ሚዲያ ላይ? ይሁን ያጣላቸውን ነገር ቢነግሩ ምን ችግር አለው? ችግር አለው? ምናልባት ሊኖረውም ይችላል አላቅም፣ ግን የዚህን ያህል ችግር አለው ብዬ አላስብም። በተለይ የፈኪና የአህሙ እና ቤተሰብ ላይክ ሸር አድርጉ፣ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ አበረታቱኝ ማለት ነው። እኔንም እና ደግሞ ማለት ነው ያኔ ኮሚኒቲ ላይ ምናምን እኛ ራሱ የምር በጣም አስቀይመናቸዋል ማለት ነው። በውስጥ እንደ መናገርን እንደ መምከርን፣ ግን ሚዲያ ላይ ምናምን ያኔ ምናልባት የአህሙንም ፈኪንም ምናምን ያስቀየማችሁ ልጆች ካላችሁ የምሬን ነው ብዙዎቻችሁ አስቀይማችኋቸዋል ማለት ነው። እና ፈኪንም ትሳደቡ አህሙንም እንደዛው ደስ አላችሁ በመለያየታቸው ደስ አላችሁ። ግን እኮ ደግሞ ማለት ነው የእነሱን ደስታ የሚፈልግ እንበልጥ ነበረ ማለት ነው። እውነቱን ለመናገር በጣም ነበረ የእነሱ ደስታ የሚያስደስተን ምናምን እና ቪዲዮ ምናምን እስከሚለቁ ድረስ ነበር የምንቸኩለው። እና ትየት ሰው እንደዛ አለን ብለው እንደዚህ የዚህን ያህል መራራቅ እኔ ጥሩ ነው ብዬ አላስብም። እንደኔ እውነቱ መናገር አልፈለጉም። በውስጥ እንደው ስናናገራቸው እውነቱ መናገር አልፈለጉም። በቃ እንደው ማህሙማ በቃ ስለ እሱ አጠይቁኝ ምናምን ባለውም እሱ ላይ ውርጅብኝ ሲወርዱበት ነበረ። በቃ አንድ ሰዋው እንደዚህ ነው በሰዓቱ ስለተናደደም የሚመልስላችሁ መልስ ይሄ ነው የሚሆነው ማለት ነው። እና እሷ ጋማ እንደዚህ ተጣልቻለሁ እንደዚህ ተባብያለሁ ብሎ እንድነግረን አይደለም፣ ይሄን አንጠብቅ። ምክንያቱም ነገ ጧት ታርቀው ሊመጡ ይችላሉ። እና ስለዚህ አሁን አህሙ ይሄን አርጋኛለች፣ እኔን በድላኛለች ማለት የለበትም። እሷም ደግሞ እንደዚሁ እና ዝምታ አሪፍ